የፌዴራል የአስተዳደር ተቋማት ያለ ኃላፊነታቸው መመሪያ ከማውጣት ጀምሮ ካወጡ በኋላ ተደራሽ ያለማድረግ ችግሮች እንደሚስተዋልባቸው ተነግሯል። የፍትህ ሚኒስቴር ይህንን ያስታወቀው የአስተዳደር ስርዓት አዋጅ ላይ ያደረገውን ክትትል ይፋ ባደረገበት ጊዜ ነው። ኤርሚያስ በጋሻው። የአስተዳደር ስነ ስርዓት አዋጅ በ2012 ዓ.ም በፍትህ ሚኒስቴር ተዘጋጅቶ የጸደቀ አዋጅ ነው። አዋጁ የፌዴራል መንግስት የአስተዳደር ተቋማት የውሳኔ አሰጣጥና መመሪያ አወጣጣቸው የህጋዊነት የእኩልነትና የፍትሐዊነትን መርሆች በተከተለ መልኩ ወደ ተግባር መግባታቸውን ማረጋገጥ ነው ዋነኛ ዓላማው። ይህ አዋጅ ከመውጣቱ በፊት እንደ ሀገር የተጠቃለለ የአስተዳደር ስነ ስርዓት ህግ አልነበረንም። ይህ አለመኖሩ ደግሞ የዜጎችን መብቶች፣ የተገልጋዮችን መብቶች በተጠቃለለ መልኩ ለማረጋገጥ ትልቅ ክፍተት ነበረ። ይሄ አዋጅ ምንድነው ዋና የሚያካትተው ነገር የመንግስት አስተዳደር ተቋማት በሚያወጧቸው መመሪያዎች እንዲሁም በሚሰጧቸው አስተዳደራዊ ውሳኔዎች ላይ ምን አይነት ሂደቶችን መከተል አለባቸው የሚለውን በዝርዝር የሚያስቀምጥ ስለሆነ አስተዳደራዊ ፍትህን ለማረጋገጥ ዜጎች ከመንግስት ተቋማት ጋር ባላቸው ግንኙነት ተገማች የሆነ ፍትሐዊ የሆነ ውሳኔ እንዲያገኙ የሚያስችል አዋጅ ነው ማለት ነው። ፍትህ ሚኒስቴር ይህ አዋጅ በተገቢው መንገድ ተግባራዊ መደረጉን የተመለከተ ክትትል በየጊዜው ያከናውናል። ከዚህ ቀደም 30 ተቋማትን ክትትል ያደረገ ሲሆን በ2016 በጀት ዓመትም በጤና፣ በገንዘብ፣ በትምህርት፣ በንግድና ቀጠናዊ ትስስር፣ በከተማና መሰረተ ልማት ሚኒስቴር እንዲሁም በገቢዎች ሚኒስቴር መስሪያ ቤቶች ላይ ክትትል አድርጓል። የዚህኑ ክትትል ሪፖርትም ትናንት የተቋማቱ የስራ ኃላፊዎች በተገኙበት ይፋ አድርጓል። በመድረኩ ላይ በቀረበው ሪፖርት መሰረት ምልከታ የተደረገባቸው ተቋማት አስተዳደር ስነ ስርዓት አንጻር በርካታ መሻሻሎች ያሳዩ ቢሆንም አሁንም ያለ ኃላፊነት መመሪያ ማውጣት፣ በመመሪያ ማውጣት ጊዜ በቂ አሳታፊነት አለመኖር እንዲሁም የጊዜ ገደብ ያልተቀመጠላቸው መመሪያዎች መኖር ተስተውለዋል ተብሏል። የተለያዩ ክፍተቶች አሉ፣ እንደየተቋሙ ቀደም የተነሱት አሉ። ለምሳሌ መመሪያ ማውጣትን በተመለከተ መመሪያ ከመውጣቱ በፊት ማስታወቂያ ማውጣት፣ ለህዝብ ተደራሽ በሆነ መልኩ ማውጣት የሚል አለ። እንዲሁም ደግሞ መመሪያ ከማውጣት ከመጀመሪያው የሂደቱ መጀመሪያ ጀምሮ ትክክለኛ የሆነ መዝገብ መደራጀት አለበት። መመሪያው ከበፊት አስፈላጊነቱ ለምንድን ነው፣ ምን አይነት ሂደት ተከተለ የሚሉትን ያጠቃለለ መዝገብ መደራጀት አለበት የሚል ነው። ለምሳሌ ከአቤቱታ ማቅረብ ጋር ደግሞ በተያያዘ አንድ ሰው አቤቱታ ሲያቀርብ አቤቱታ እንዳቀረበ ማረጋገጫ ሊሰጠው ይገባል። እዚህ ላይ በየተቋማቱ ሊሟሉ የሚገቡ የተለያዩ ስነቶች አሉ። ዛሬ ግን ከተቋማቱም እንደሰማ ነው ይህንን ለማስተካከል ከፍተኛ አመራሩም ትልቅ ቁርጠኝነት ያሳየው ስለሆነ በቀጣይ ደግሞ የተፈጽሟል የሚለውን እንከታተላለን ማለት ነው። በመድረኩ ላይ ከተገኙ የተቋማት የስራ ኃላፊዎች አብዛኞቹን በክትትሉ የተስተዋሉ ችግሮች እንደሚያርሙና እንደ ግብአት እንደሚወስዷቸው በመጥቀስ በተወሰኑት ላይ ምላሽ ሰጥተዋል። ከእነዚህ መካከል የገንዘብና የጤና ሚኒስቴር ይገኙበታል። የግዢ አዋጁንም ፓርላማ አቅርበን የምናጸድቀው እኛ ነን። የግዢ ሬጉሌተሪ ተቋምም በገንዘብ ሚኒስቴር ስር ነው ያለው። ስለዚህ እሱ ትንሽ መታየት አለበት የሚላለኝ በወቅቱ ማስታወሰው ከማዳበሪያ ጋር የተገናኘ ይመስለኛል። የዓለም የማዳበሪያ ዋጋ በከፍተኛ ደረጃ ከመጨመሩ ጋር ተገናኝቶ የማዳበሪያ ግዢ ጥንቃቄ የሚፈልግ ስለሆነ ቁልፍ የማክሮ ጉዳይም ስለሆነ በወቅቱ እንደ ማክሮ ውይይትም ተደርጎበት በመንግስት ደረጃ አቅጣጫ ተቀምጦበት ለዛ ዘርፍ የሚመጥን በአዲሱ አዋጅ ኦልሬዲ አለ። ለየት ያለ መመሪያ ለሚያስፈልጉ ተቋሞች ማውጣት እንዳለብን ገብተዋል በአዲሱ መመሪያ። በድሮ መመሪያ ያልነበረ ከመሆኑ ጋር ሊሆን ይችላል፣ ግን በወቅቱ የተወዛን ኢኮኖሚክ ማኔጅመንት ኢሹ የኢኮኖሚ አስተዳደር ጉዳይም ጭምር ተደርጎ ስለሚታይ ማዳበሪያ ደግሞ ፖለቲካሊም ሴንሲቲቭ ነው፣ በወቅቱ መቅረብ አለበት። የዓለም ዋጋ ትሬንዶች አሉ። ስለዚህ በልዩ ሁኔታ የግብርና ሚኒስቴር ጋር ኮሚቴ ተቋቁሞ የግብርና ግብዓቶች አቅራቢ ድርጅት ጋርም ኮሚቴ ተዋቅሮ ገንዘብ ሚኒስቴር አስተባብሮ የተከደበት መሆኑን እንድታውቁት ለማለት ነው። ከዚህ ውጭ ከመመሪያ አወጣጥ አያያዝ እንዲሁም ደግሞ ተደራሽነት ጋር ተያይዞ የተነሱት በጣም አስፈላጊ ናቸው። እኛም ከዚህ በፊት የተሰራ ናቸው መመሪያዎችን፣ ስትራቴጂዎችን በደንብ ኦዲት እያደረገ ነው የምንገኘው። ከምን አኳያ ነው? መመሪያ ለማህበረሰቡ ግልጽ ማድረግ ብቻም ሳይሆን ምንድን ነው መሬት ላይ እየመጣ ያለው ኢምፓክት፣ ምን ያክል ተጠቃሚ አድርገናል። አንዳንዴ መመሪያዎችን አውጥተን ወደ ስራ ገብተን እንደገና እንከልሳቸዋለን ወይም አዳዲስ ይመጣሉ። ስለዚህ ምን ያክል ውጤታማ ሆነናል የሚለውንም እያየን ስለሆነ አይ ቲንክ ጥሩ ጊዜ ላይ ነው፣ ለእኛም ጠቃሚ ነው የተሰጡ ኮመንቶችም። የፌዴራል የአስተዳደር ተቋማት የመመሪያ አወጣጣቸውና ውሳኔ አሰጣጣቸው በአዋጁ መሰረት ካልሆነና መርሆቹን ካላከበሩ ፍትህ ሚኒስቴር ምን እርምጃ ይወስዳል?
ሚኒስትሯ ሃና አርአያ ስላሴ ምላሽ አላቸው። የኢንፎርስመንት ሜካኒዝም ምን አለን? ይሄ ነገር ካልተፈጸመ ምን መደረግ ይችላል የሚለው ላይ አዋጁ ራሱ የሚጠቅሳቸው ነገሮች አሉ። ለምሳሌ አንድ መመሪያ ህጋዊ ሂደቱን ተከትሎ ያልወጣ ከሆነ የትኛውም ዜጋ ይሄንን ቻሌንጅ ማቅረብ መብት ተሰጥቶታል በአዋጁ ላይ። ስለዚህ በፍርድ ቤት ይሄንን ቻሌንጅ ማድረግ ይችላል። ለዛም ነው ከፍርድ ቤት ሂደት ቀደም ብሎ ደግሞ የውስጥ ማሻሻያዎች ይደረጉ ብለንኛ ማሳሰቢያ የምንሰጠው። አንደኛው እሱ ነው። ሁለተኛ ግን ተቆጣጣሪ አካላት የምክር ቤቱን ጨምሮ የእነዚህ ህጎች በስነ ስርዓት አስተዳደሩ ህግ መሰረት እየወጡ ነው የሚለውን ነገር በቋሚ ክትትል ይደረጋል ማለት ነው በየተቋማቱ ላይ። ያ ደግሞ አስገዳጅ የሆኑ ውሳኔዎች የሚሰጥባቸው ስለሆነ በዛ መሰረት በእኛ በኩል ያለው ማሳሰቢያ እንዳለ ሆኖ ደግሞ ተፈጻሚነቱ እየሰፋ ይሄዳል ማለት ነው።